ዩቲዩብ ተከታታዮች እንዴት ናችሁ? እኔ ሰላም ነኝ። በባለፈው ቪዲዮ 20 ቁጥር ሳይክል እንዴት የድሮ ቀለማን አስለቅቀን በዛ ቁሽሽው ላይ ነበር ሳይክል እንዴት ጽድት አድርገን ፈጥቀን ጽድት ያለ ጥቁር ቀለም እንደቀባናት አሳይቼ ነበር። በዛሬው ቪዲዮ ደግሞ እንዴት አድርገን እንደምንገጣጥማት አሳያችኋለሁ። ቀጥታ ወደ ስራው። እንደምትመለከቱት ጽድት ተርገን ይቀባናት። እኔ ተገርሜበታለሁ። ቆንጆ ቆንጆ ቀለም ይዛልናለች፣ ታምራለች። አሁን እንዴት እንደምንገጣጥማት ነው ማሳያችሁ። መጀመሪያ እስኪ መሪ ክፍሏን እንግጠመው። ስንቀጥል የፊት ጎማዋን እያት፣ 20 ቁጥር ነች። 20 ሲባዛ 1.75 28 ራጅ ናት ይቺ ቸርኬ። አሁን ግን በ36 ራጅ መጥተዋል። የኋላውን ጎማ ስገጥም አሳያችኋለሁ። ያው ጥቅሙ ምንድነው? ራጁ በበዛ ቁጥር ሸክሙ ነገር ይጨምራል ማለት ነው። ሌላ ምንም እንትን የለውም። ራጁ እየቆረጠ አትቸገርም ማለት ነው። ሌላ ምንም ልዩነት የለውም። ቼክ ነው። በመቀጠል ጭም የኋላ ጎማዋም 20 ሲባዛ በ1.95 ትላለች። እቺ ስጋዋ ትንሽ ወፈር ስለምትል ነው። ግን እንደምትመለከቱት ራጁ ብንቆጥረው አንድ ከዚህ ከባልቦላ ጀምረን እንቁጠር አብረን 1 2 3 4 5 6 7 8 9 10 ስለሆነ 12 13 14 15 16 17 18 19 20 21 22 23 24 36 ራጅን ማለት ነው። 36 ራጅ ማለት ከታች ያለው ሞሶው ለ 26 ቁጥር ሳይክል የሚሆነው ሞሶ ለዚህ የሚገጥማል ማለት ነው። ምንድነው ደግሞ ራጆቹ በበዙ ቁጥር የሚሸከሙት መጠን ይጨምራል ማለት ነው። ሌላ ምንም ልዩነት የለም። ከፊት ይሄን ያረኩት ጫናው የሰውየው ጫና ከኋላ ስለሆነ ከኋላ ያለውን 36 ራጅ አረኩት ማለት ነው። ሌላ ምንም ልዩነት የለውም። በመቀጠል እዚች ጋር እናርጋትና እንትኗን ከፍ ማድረግ ያስፈልጋል። ከፍ አድርገና እንቀጥላለን።
ካቴናችን ትንሽ አርጅቷል። ያው ዝናብ ላይ አስቀምጨው ነው። አዲስ ካቴና ነው። በናፍጣ ዘፍዘፍ እናደርገው ነው። ዘይት ላይ አድርገን ትንሽ ሲነዳ የሚስተካከል ነው። ቁመቱን መቆረጥ ምናምን ይኖርበታል። ከዚህ በፊት ያገለግለው ለትልቁ ሳይክል ስለሆነ መልሰን ሴምብሊዮን እናሳያችሁ። ከዛ ቺን ቺ እንትኗ መፈረባት ናት ውስጥ እናስገባለን። በመቀጠል መልሰን አንድሮ እንዲላ የዚህን ጨረስን ማለት ነው። ደግሞ እንደዚች ትገጠምና ለመቀጠል እዚህኛው ጋር ደግሞ የአሁኑን እንደግመዋለን። ቡለን አንድሩ እንዴላ ከዛ ብረቷ ውስጥ እንዳለች ናት። ከነ ብረቷ አስገባም። ሌላ ሩ እንዴላ ከዚችን አምጥቶ እዚች ጋር መቅጠም ማለት ነው። በጣም ቀላል ነው። በመቀጠል ቻርጅ ድሬላችን አሜሪካ ስላላት በመጠቀም በቻርጅ ድሬላችን እናደርግና ፋይናሊ 8 ቁጥር መፍቻችንን በመጠቀም ማጥበቅ በደንብ። ችም ትንሽ ደረቅ ብላለች። ማላመድ ይኖርብናል ማለት ነው። ለአሁኑ ጎማው ጋር አብረን እንዴት እንደምንገጥማት ነው ማሳያችሁ። ቪዲዮ በደንብ እንዲታየን ዳርዋን እንፈታለን። ትንሽ እቺ ባንድ ስካቱ ስለሆነ መሰራ የነበረችው ይሄ ትልቁ ሲገባ ትንሽ ጋንም ፈልቀቅ ማድረግ ይጠበቅብናል። ዳዶ ምርት
እንዴት አይቀጥል ፔዳሏን ፔዳል ዘንግ እንቅጠምባትና ዛሬ ቪዲዮ በዚህ በቃናል። ከምትታሰረው ከዛ አንድ አትርፍናት ሁለት ጠጠሮች እቺ እችላት ወይችን ተከማለን ወይችን ተከማለን። በመቀጠል ግሪስ የሚፎሩ ነገሮች ላይ ግሪስ ግድ ነው ለማለስለሻነት ግሪሳችንን እናካና ጠጠሮቻችንን በደንብ ግብ እስከሚሉ ድረስ ግሪሳችንን እንቀባቸዋለን። እድሜው የሚረዝመው በግሪስ ነው። ፍሪክሽናል ፎርሱን በመቀነስ ለረዥም ጊዜ ሳይበላ እንዲያገለግልን ማድረግ እንችላለን። በትንሽ ጊዜ ውስጥ እንደነደዳችን እነዚህ እየተፈቱ ሰርቪስ የሚደረጉ ነገሮች ናቸው። መሪ ጠጠር እዚህ ጋር አለ። ከዚህ በፊት የመሪ ጠጠር እንዴት ሰርቪስ እንደሚደረግ ፔዳል ዘንግ በሲልድ እንዴት እንደሚቀየር የሰራኋቸው ቪዲዮዎች አሉ። ተመልሳችሁ እያያችሁ መማር ትችላላችሁ። ችን እንደምታያት እንደዚች አድርገን ወደ ውስጥ እንከተታለን። ለውስጠኛው ለውጭኛው ደግሞ ገልብጠን እናረጋታለን ማለት ነው። ከዛ ሳይክል ዘንግ ይኸው ትመለከቱት ዘንጉን አደረገ። ዘንጉ በነገራችን ላይ ሰለፋያችሁ በአንድ በኩል ረዥም በአንድ በኩል አጠር ያለ ልዩነት አለው። በዚህ በኩል ያለው ይረዝማል። ይህ ማለት በመጋዝ በምንገጥምበት ሳይድ ረዥሙን እናደርግ እና ዝም ብሎ ፔዳሏ ብቻ እግር መረገጫዋና ዘንጓ ኤሏ የምትደረግበትን ደግሞ በአጭሩ በኩል ማድረግ አለብን። ከገለበጥ ነው ይሄ መጋዙ ቦታ ይሄዶ ቻንሲውን ይፍቅብናል ማለት ነው። ሳይክላችን መጠንቀቅ ስላለብን ጀት ግሪሳችንን ሁለተኛቱ ጠጠር ላይ እያለሰለስና ደንብ እናድርግላትና ይችን ደግሞ ቅድም እንደዚህ ነበር የገጠምነው። አሁን እንዲህ ገልብጠን ስናረጋት ዘንጉ ጋር ሄዳ ትቀመጠልናለች። በስተ መጨረሻ ክዳናችንን አክደን ማለት ነው። እናንተ ዞር ላድርጋት እና እንድትታይ ቪዲዮ ያል በቀጣይ ክፍል ፍሬን፣ ኮርቻ፣ መሪ፣ ፔዳል መጋዝና ካቴና በመቅጠም ፍሬኖችን በማስተካከል አንድ ቪዲዮ ለማድረግ እንሞክራለን። ከበዛ ደግሞ በሌላ ቪዲዮ እንቆርጠውና ሶስተኛ ቪዲዮ እናደርጋለን ማለት ነው። ለእናንተም እንዳያሰለቻችሁ ለዛሬው ተመችቶኛል። ላይክ ሰብስክራይብ አድርጉልኝ። ተበረታቱኝ ደስ ይለኛል። ለእናንተም ደግሞ የሚጠቅማችሁ ነገር ካለ አድርጉ። እንድሰራላችሁ የሚፈልጉት ወይ ያልገባችሁ ነገር ካለ ደግሞ ኮመንት ላይ ጠቅ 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 አድርጉልኝ። እኔ ወዲያውኑ ምላሽ እሰጣለሁኝ። በብዛት የተጠየቁትን በተለይ ቪዲዮ እሰራበታለሁ ብዬ አስባለሁ። ለዛሬው ባይ ባይ።